ሃይ ባይለኒን ከኦብሊቴክ አገን ማለት ፍቅርናት ፍቅር ማለት ኢትዮጵያናት ዛሬ ይላችሁ መጣሁት። ብዙዎቻችሁ ሜክመኒ ቪዲዮ እንዲሰራላችሁ ትፈልጋላችሁ። ነገር ግን አንድ ዑነታ ዳውራችሁ ፈልጋለሁ። የሜክመኒ ቪዲዮዎች ላይ በጣም ብዙ ችግሮች አሉ። ለምሳሌ ብዙ የኢትዮጵያ ዩቲዩበሮች የሚሰሯቸው የሜክመኒ ቪዲዮዎች አሉ። ለምሳሌ ናይፍ ጎ ካት የሚባል የሞባይል አፕሊኬሽን አለ። የአፕሊኬሽን ለምሳሌ ፍሩቶችን ነው በመቆራረጥ ገንዘብ መታገኝት ማለት ነው። እዚህ ላይ የሚመጡትን ፍሩቶች በዚህ ቢላ ጨዋታው እንደዛ ነው። ስቆራረጡ ሳንቲባቹ እየጨመረ ይሄዳል። ነገር ግን መጨረሻ ላይ በስተመጨረሻ መታገኝት ብር በጣም ትንሽ ይሄ ነው። ለምሳሌ በ4681 ኮይን ይላል እዚህ ጋር ለምታ ኮይኑ በጣም ትንሽ ይሄ ነው። 4681 $3 ለመስራት ወደ 90000 ምናምን ኮይን መሰብሰብ አለባችሁ። ያ ማለት በጣም ብዙ ብር ብዙ ጊዜ ነው የሚፈልገው ሰዓት ማለት ነው። ይሄን 4681 እንትን ለማለት ራሱ በጣም ብዙ ሰዓት ነው የፈጀብኝ ማለት ነው። ስለዚህ ምንም አይነት የምታያቸው የቴክ ቪዲዮዎች ይሄ ሜክመኒ ላይ የምታያቸውን ቪዲዮዎች አትመኗቸው። ምክንያቱም በጣም ጊዜ ይወስዳል ሰዓት ይፈጃል ማለት ነው። ሪል ስራ ብንሰራ ይሻላል። ብዙ ጊዜ ማስተማሩ ሳይሆን ዋናው ሰው ገንዘብ ይሰራበታል የሚለው ነው ዋናው ነገር ማለት ነው። ገንዘብ ካልሰራችሁበት ዝም ብሎ ለቪው ተብሎ እንደዚህ አይነት ቪዲዮዎች ባይሰሩ ጥሩ ነው። ለምሳሌ እዚህ ጋር ቢትኮይን መሰብሰብ ያለ ቢትኮይን ብላስት የሚባል ማለት ነው። ይሄ አፕ አለ። ይሄ አፕ ያው ይሄም ቢትኮይን ነው የሚሰጣችሁ። ይሄንንም አፕ ሰሞኑን እየተጫወትኩት ነበር። በጣም ብዙ ተጫዋች ጌሙን የሰጠኝ 0.09 ቢትኮይን የሰጠኝና በጣም ትንሽዬ ነው የወሰደብኝ። ሃወር ግን በጣም ብዙ ነው። ያ ወደኛ ወደ ኢትዮጵያ ሲቀየር ወደ 0.27 ሳንቲም ነው። ያ ማለት 25 ሳንቲም የሰራሁት ማለት ነው። ስለዚህ እንደዚህ አይነት ቱቶሪያሎች የምታስተምሩ ልጆች ኢትዮጵያኖች ማለት ነው ከእንደዚህ አይነት ነገር እንትን በሉ። ሰዎችን ወደ ማይሆን አቅጣጫ አትውሰዱ። ምክንያቱም ይሄ ታይም ዌስት ያደርጋል። እዚህ ጋር ጌሚ አለ። ለምሳሌ ጌሚ አሪፍ ነው፣ ግን ይሄም ሰዓት ብዙ ሰዓት ይወስዳል። እንደዚህ ቁጭ ብሎ ስራ ፈቶ ይሄንን ጌም በመጫወት ገንዘብ ለመሰብሰብ በጣም አስቸጋሪ ነገር ነውና እንደ አንድ ዩቲዩበር እንደዚህ አይነት ትምህርቶች ባታስተምሩ ጥሩ ነው። ለማንኛውም ዛሬ ይዤ መጣሁት ይሄንን ነው። እንግዲህ ከተመቻችሁ ላይክ ማድረጋችሁን አትርሱ።